ታዩት ደግሞ አመዱ አለውሃ አካባቢ ነው እንግዲህ ኮብየና አካባቢዋ ልጆች አጠቃላይ ታውቁታላችሁ አመድ አድርጎታል ልጆችም ያው እዚሁ ላይ ሳቃል ብለው ሁኔታውን ያዩ ነው እንግዲህ እምናያቸው ያው እቺ መንገድ ታስታውሳታላችሁ ጠመዝማዛው መንገድ ዋው በጣም ደስ ይላል አየሩ ራሱ አየሩ ተቀይሮብን ነበር አሁን ራሱ ያካባቢያችን አየር ሲሆን ደግሞ በጣም እንዴት እንደሚስማማና በጣም እንዴት ደስ እንደሚል ልነግራችሁ አልችልም ያው ገንደጤ ደግሞ ያ በዚህ በኩል ማለት ነው በስከጀርባ ያሳየዋችሁ ያለው ገንደጤ ሲባላል ማለት ነው አጠቃላይ ለጁም ጀግራ ስለሆነ በደንብ ያበረሩ ነው የሚገኘው መኪናው ደቃው ለመቆጠብ ያክል ማለት ነው እናንተ ማደክሙም እኛም እናሳያችኋለን ቆይታ ያው ከኛ ጋር አድርጉ ታውቂ በቀጣ አሁን ያው አሎላ መቃብር እየደረሰን ነው አሎላ መቃብርን ያው እንግዲህ አምታስታውሱ ወደ ዋጆ ብሎም ደግሞ ያው ወደ ጎብየ ከተማና ወደ ጃቲ መገጠያው ነው ማለት ነው እዚህ ላይ ባለውሃና አካባቢው ያው ያው እንግዲህ ጀግናው ልዩ ኃይላችን በእንደዚህ አይነት ሁኔታ ይገኛል ይሄ እንግዲህ የምታዩትን ጀግናው ልዩ ኃይል ያማራ ልዩ ኃይል ነው እንግዲህ በቀጥታ በመሄድ ኦ አለን ሆይ አለን ሆይ በጣም ጥሩ በቃ ያው እስከ መጨረሻው ጁንታውን ማጥፋት ይኖርብናል በጣም ደስ ይላል ያው እንግዲህ የምታዩት ያማራ ልዩ ኃይል ጀግናው ያማራ ልዩ ኃይል በቀጥታ ግስጋሴውን እያደረገ ያለው ጁንታውን ለማጥፋት ነው እስከ መጨረሻ ድረስ ጀግና ይዘን እኛ ወደ ኋላ አንገታችንን አንደፋም የኛ ማህበረሰብ አይሰቃይም በሚል በቀጥታ እየዘመቱ ነው የሚገኙት በጣም ደስ የሚል ሁኔታ ነው ያለው ጀግናው
የአማራ ልዩ ኃይል ጀግናው የአማራ ልዩ ኃይል አለን ወይ? አለን ወይ? አዎ፣ ይሄን በመሰለው ሁኔታ ነው እስከ መጨረሻው ድረስ ለመሄድ ያሰበው። አንበሴ አማኖ፣ ዋው! በጣም ደስ ይላል፣ በጣም ደስ ይላል። አዎ፣ ያው እንግዲህ የምታዩት ነው ጎብዬን አካባቢዋ። እንግዲህ ሁላችሁም በጉጉት ስትጠብቁ የነበረ ጎብዬን እንግዲህ ገባንባት ማለት ነው። ጎብዬን በቀጥታ ነው ማሳያችሁ። እንግዲህ ጎብዬን አካባቢዋ ለናፈቃችሁ በሙሉ ሁላችሁ ያው በእንደዚህ አይነት ሁኔታ ደስ በሚል ሁኔታ ነው እንግዲህ እያየን ያለ ጎብዬን አካባቢዋ ጀግናው ጋዜጠኛ ጎበዜ ሲሳይ የኢሳቱ ጋዜጠኛ ጎበዜ ሲሳይ በአሁኑ ሰዓት ያው የእኛ ቲቪ የሚሰራው እዚሁ አካባቢ ጎብዬና አካባቢዋ ስለተወለደ አይቼዋለሁ። እዚሁ ነው ያለው። ይህ የምታዩት እንግዲህ መከላከያ በቀጥታ እየተጓዘ ጁንታውን አንገቱን ለማስደፋትና እስከ መጨረሻው አከርካሪውን ለመስበር በእንደዚህ አይነት ሁኔታ ነው እንግዲህ እየተደረገ ያለው። በጣም ደስ የሚል ሁኔታ ነው እያየን ያለ ነው። ያው ጎብዬና አካባቢዋን በእንደዚህ አይነት ሁኔታ እያያችሁ ያው በእንደዚህ አይነት ሁኔታ ነው እንግዲህ እያስቃኘኋቸው ያለሁት ማለት ነው። ልዩ ኃይል በዚህም ራሱ ይገኛል። ጎብዬና አካባቢዋ በጣም ደስ በሚል ጸጥታ ውስጥ ነው የምትገኘው። በጣም ደስ ይላል። ማህበረሰቡ ራሱ ተረጋግቶ በጣም ደስተኛ ሆኖ ነው እያየ ነው ያለ ነው። በጣም አሪፍ አቀባበል ነው እየተደረገ ያለው። በጣም ደስ ይላል። ጎብዬና አካባቢዋ ወጣቶች በእንደዚህ አይነት ሁኔታ ነው እያሳለፉ ያሉት። ያው ይሄ ደግሞ ጎብዬ ወደ ሐሙስ ገባ አዲሱ ገባ ላይ የሚያስገባው ቀጥታ መንገዱ ነው ማለት ነው። ሐሙስ ገባ ላይ ሲሆን ያው እዚህ የምታዩቸው ደግሞ አካባቢው ላይ ያሉ ጀግኖች ናቸው። በጣም ደስ የሚል ነገር ነው እንግዲህ እያየን ያለ ነው። ጎብዬና አካባቢዋ ላይ ማለት ነው። በጣም ደስ የሚል ሁኔታ ነው እያየን ያለ ነው። ጎብዬ በጣም በእንደዚህ አይነት ሁኔታ ነው ያለችው። ሁሉም ነገር እንግዲህ ሰላም ሆኖ ነው እያየን ያለ ነው። የማህበረሰቡ የስነ ልቦና ቁስለት እንደዚህ የተለያዩ ችግሮች ካልሆነ በስተቀር ሁሉም ነገር እንግዲህ አጎት ያው እንግዲህ በዚህም አጋጣሚ ቤተሰብም እየተገኘ ነው። አንዱ አጎቴን እዚሁ ላይ አግኝቼዋለሁኝ። በለጠ ካሳ ይባላል። ስለዚህ ያው በቀጥታ በእንደዚህ አይነት ሁኔታ ነው እንግዲህ እያለፍን ያለ ነው። ጎብዬና አካባቢዋ ይህን በመሰለ ሁኔታ ትገኛለች። እንግዲህ በቀጥታ እኛ ጋር ሆናችሁ እስከ መጨረሻው ድረስ እንደምትከታተሉ እናምናለን። አሁን ጎብዬ የድሮ ገበያ አካባቢ ላይ እየደረሰ ነው። የድሮ ገበያ ላይ ማለት ነው። ጎብዬ በእንደዚህ አይነት ሁኔታ ነው በቀጥታ ጉዟችንን ወደ ራያ እያደረግን ያለ ነው። ያው የምታዩት ነገር ነው እንግዲህ እዚህ ላይ ያው ማህበረሰቡ በደንብ ስለሚያቅና ባለው ሁኔታ ሰላም እያለ ነው የሚገኘው። መልካሙ አጋጣሚ ደግሞ ጀግናው ፋኖ መከላከያ ጋር
ታጅበን እየገባን ነው የምንገኘው። በጣም አሪፍ ያው የራያ ወጣት በእንደዚህ አይነት ሁኔታ ነው እንግዲህ እየተገኘ ያለው። በጣም ደስ ይላል። አዎ ጎብዬ መውጫ እየወጣን ነው የምንገኘው። እንግዲህ ጎብዬ በቀጥታ እዚህ ቀጥለን እንግዲህ ደግሞ ያው ሮቢትና አካባቢዋን እናገኛለን። ያው እኛ ጋር ደስተኛ ሆናችሁ እየገጠራችሁ የግራው መከላከያ እንግዲህ ጎብዬ በር ላይ ማለት ነው መውጫው። በቀጥታ በእንደዚህ አይነት ሁኔታ ነው እንግዲህ እየተመመ ወደ መቀሌ በቀጥታ ጉዞውን እያደረገ የምናገኘው። እንግዲህ አጠቃላይ ጁንታውን ከገባበት ገብቶ ለማጥፋት ነው እንግዲህ ሁሉ ጉዞ እየተደረገ ያለው ማለት ነው። ጎብዬ በር እየወጣ ነው በቀጥታ ወደ ሮቢትና አካባቢዋ ጉዟችንን ለማድረግ ጎብዬ በር እየወጣ ነው። እዚህ ላይ እንግዲህ የምታዩትኝ ጉራ ወርቄ በዚህ አድርገው ነው እንግዲህ በቀጥታ በዚህ ተገንጥለው የሚሄዱት ማለት ነው። ይኸው እዚህ ደግሞ ያው ድሮኗ አፈር ያበላችሁ እዚህ አንድ የሚታየ ነገር አለ። ያው ይህን እንግዲህ የመስመር ይዘው ነበር እንግዲህ ጉራ ወርቄን ለመፈተን ሞክረው የነበረው። ነገር ግን ጀግናው የጉራ ወርቄ አካባቢውን ሲያስነፍር በእንደዚህ አይነት ሁኔታ ተቋቁሞ ተገነበረ ነው እያየን ያለ ነው። መረጃውም እየደረሰን ያለው ያው በደንብ እየተከታተላችሁኝ እና ደስተኛ እየሆናችሁ እንደሆነ አልጠራጠርም። ያው እንግዲህ ይህን የምታዩትኝ ደግሞ በቀጥታ ቁልቁለቱ ላይ ነው። እንግዲህ እንደዚህ አይነት ሁኔታ ያው መንደሮቹም እዚህ እያያችኋቸው ነው። ያው የምታዩት ነገር ነው እንግዲህ በጣም ደስ ይላል። በእንደዚህ አይነት ሁኔታ ነው እንግዲህ ቀጥታ ጉዟችንን ወደ ራያ እያደረግን ያለ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አጠቃላይ ሁላችሁም ደስተኛ ሁናችሁ ሸርሸር እያደረጋችሁ የደስታ ተካፋይ በማድረግ አካባቢያችን ምን ላይና እንዴት እንዳለ ሁኔታውን እንግዲህ መቼም ሰፈር ሚናፍቃል ይባላል እና በእንደዚህ አይነት ሁኔታ እንግዲህ አሁን አሚድ ላይ እየገባን ነው። አሚድ ማለት ነው አሚድና አካባቢዋን ነው እንግዲህ አሁን እያሳየኋችሁ የምገኘው። እንግዲህ ወደዚህ አሁን መሰረተ ልማት ከሚባሉት ማብራትና ኔትወርክ እስካሁን ድረስ ገና ነው። ማብራት ደግሞ በትንሽ ቀን እንደሚስተካከል ኔትወርክን በትንሽ ቀን እንደሚስተካከል ተስፋ እናደርጋለን። አሁን ቀጥታ አሚድ መንደሮች ላይ ነው አሁን የምንገኘው። አሚድና አካባቢዋ አሚድ ሰፈር የሚባለበት ቦታ ላይ ደርሰናል። ያው በእንደዚህ አይነት ሁኔታ በጣም ደስ የሚል ጉዞ እያደረግን ነው። እውነት እናንተን ለማስደሰት እኔም ደስተኛ ስለሆንኩ ደስታዬን እያካፈልኳችሁ እገኛለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። እዚህ አመድ አድርጎታል እንግዲህ የምታዩት ማለት ነው ድሮኑ። በጣም ደስ የሚል ሁኔታ ነው። ያው አሚድ ቤተክርስቲያን አካባቢ ነው አሁን እየተገኘን ያለ ነው። ጀግኖቹ አናብስቶች እንግዲህ የአማራ ልዩ ኃይል ናቸው። እዚህ ላይ የምታዩቸው በጣም ጀግና፣ በጣም በጀግንነት በእንደዚህ አይነት ሁኔታ በጣም ደስ የሚል አው እንግዲህ እዚህ የምታዩትኝ የአማራ ልዩ ኃይል ጀግናው የአማራ ልዩ ኃይል በእንደዚህ አይነት ሁኔታ ራያን በእንደዚህ አይነት ሁኔታ እየታደጋት ይገኛል። በጣም ደስ የሚያሰኝ ነገር ነው። በቀጥታ እየዘመተ ያለው ወደፊት ነው። ያው በቀጥታ እንግዲህ ጉዞውን እያደረገ የምታዩትኝ የአማራ ልዩ ኃይል መቀሌና አካባቢዋ ገብቼ ተደፍጬ ራሴን አመልጣለሁ ብሎ ለሚሳደደው ጁንታ በቀጥታ እየገሰገሰለት እንደሚገኝ ነው እንግዲህ ማየት ያለባችሁ። ዋው አሚድና አካባቢዋ ላይ ያው እንግዲህ በጣም ደስ የሚያሰኝ በጣም ብዙ ጀግኖች ልዩ ኃይል በእንደዚህ አይነት ሁኔታ ነው የምናገኘው። በቀጥታ ጉዟቸውን እያደረጉ ያሉት ደግሞ ወደ ጁንታ ወደ መቀሌ መሆኑን ነው እንግዲህ እያየን ያለ ነው። ጀግናው የአማራ ልዩ ኃይል እንግዲህ ይልሃል፣ ይሄ ነው በስከ መጨረሻ ድሉ የኛ ነው አይደለም? አዎ መሆን አለበትኝ እንግዲህ ያው እንግዲህ የምታዩት አሚድን እየተሻገረ ነው የምንገኘው። አሚድ ለናፈቃችሁ አሚድ እየተሻገረ ነው የምንገኘው። ያው ወደ ላይም ወደ ታችም ውሃ የቀዳችሁ በእንደዚህ አይነት ሁኔታ ያሳለፋችሁ እንግዲህ ይህን ይመስላል አሚድ።
ጀግናው ፋኖ ጀግናው ያማራ ልዩ ኃይል አሚድን አካባቢው ላይ እንግዲህ በእንደዚህ አይነት ሁኔታ ነው የሚገኘው። በጣም ደስ የሚያሰኝ ሁኔታ ነው እንግዲህ ያየን ያለ ነው። አዎ እንግዲህ ያያችሁት ነው። በጣም ደስ የሚል ጀግናው ያማራ ልዩ ኃይል በእንደዚህ አይነት ሁኔታ እንግዲህ ቀጥታ እየገሰገሰ ነው የሚገኘው። በቀጥታ እየገሰገሰ ይገኛል። ያው የምታዩት እንግዲህ ይህ ጀግናው ያማራ ልዩ ኃይል ነው። እንግዲህ እንደዚህ በዚህ አይነት ሁኔታ የምታዩት በጣም ደስ የሚል የሚያስደስት ነገር ነው። ሁሉም በወኔ ነው እየተጓዘ ያለው። በጣም አሪፍ ነገር ነው። አሪፍ እንቅስቃሴ ነው እያየን ያለ ነው። እስከመጨረሻው ድረስ አማራ ብሎም ደግሞ ኢትዮጵያ ነፃ ለመውጣት በእንደዚህ አይነት ጀግናው አማራ ልዩ ኃይል እንግዲህ በእንደዚህ አይነት ሁኔታ ቀጥታ ራያንና አካባቢዋን ታድጎ በቀጥታ ወደ ራያ ብሎም ደግሞ ያው አለማጣና መቀሌ በመግባት ጁንታው እስከ መጨረሻው ድረስ ለማጥፋት ያው በእንደዚህ አይነት ሁኔታ ነው የሚገኘው። ጨለማው ግንብ ላይ ደርሰናል አሁን። አዎ ያው እንግዲህ የኛ ማህበረሰብ በእንደዚህ አይነት ሁኔታ ወንድሜ ያው እንግዲህ ወረምኛ ገብርኤል ከይፋው በላይ የሚባለው ነገር ከይፋው በላይ ሰው ተናፋቂ እንጀራው ተበይ እየተባለ የሚተረትለት ወረምኛና አካባቢዋ ደርሰናል። ወረምኛና አካባቢዋ ተወላጆች ናፋቂዎች እንግዲህ በላይ ያሳምነው ጽጌ ናፋቂ ያው ወረምኛና አካባቢዋ ስትነሳ እሱም በቀጥታ የሚነሳ ጀግናችን ነው። በዚህ በወቅቱ አንጎታይ ባለው ሁኔታ በጣም ትልቅ አስተዋጽኦ ያደረገ ትልቅ ታጋይ ነው እና ክብር ይገባዋል። በላይ ያሳምነው ጽጌ ናፋቂ በላይ ሹመዬ ያው እንግዲህ ቤቱ እዚያ አካባቢ ነው የሚገኘው። ያው እንግዲህ የምታዩትኝ ደግሞ አሁንም ጀግናው መከላከያ እንደዚሁም ጀግናው የአማራ ፋኖ በቀጥታ ጉዞውን እያደረገ ነው እያየ ነው ያለ ነው። በጣም ደስ የሚል ድባብ ነው እንግዲህ የአካባቢያችን ማህበረሰብ በእንደዚህ አይነት ሁኔታ ነው አሁን እያገኘ ነው ያለ ነው። እውነት በጣም ደስ እያለኝ ነው አሁን እየገባሁኝ ሮቢትና አካባቢዋ ላይ እንግዲህ እየገባሁ ስለምገኝ በጣም ደስ እያለኝ የአካባቢ ማህበረሰብ እያገኘሁኝ ሲሆን በጣም ደስተኛ ነኝ። ስለዚህ በእንደዚህ አይነት ሁኔታ ነው ቀጥታ እየተጓዝን ያለ ነው። በጣም ደስ ይላል። እውነት ለመናገር ሌሎቻችሁን ቤተሰቦቻችሁን ሰምታችሁ ብሎም ደግሞ ያው ኔትወርክ ተከፍቶ አግኝታችሁ በእንደዚህ አይነት ሁኔታ እንትን ስትሉ ያው እንግዲህ እዚህ ላይ ደግሞ የምታዩትኝ እስላሙ ቀብር የመጨረሻ ያው የሮቢት መግቢያ በሩ ላይ ነው እንግዲህ አሁን እየተገኘን ያለ ነው። በቀጥታ እንግዲህ ያው ጉዟችንን የምናደርገው እንግዲህ ሮቢትና አካባቢዋን ያው ሮቢትና አካባቢዋ እንኳን ደህና መጣችሁ እያለችን ነው የምትገኘው። እንግዲህ በቀጥታ ሮቢት ከተማ እየገባን ነው የምንገኘው። ሁላችሁም በእንደዚህ አይነት ደስታ ውስጥ ሆናችሁ ሮቢትና አካባቢዋ የናፈቃችሁ በደንብ እንደምታዩት አልጠራጠርም። በእንደዚህ አይነት ሁኔታ ነው እንግዲህ ደስ ይላል። ሁላችሁም ሰብስክራይብ፣ ሼር፣ ኮሜንት በማድረግ ከድራያ ዩቲዩብ ቻናል ቤተሰቦች ሁላችሁ ሼር አድርጉ። አሁን ያው ሮቢት እንግዲህ ጤና ጣቢያው አካባቢ ነው ሮቢት በእንደዚህ አይነት ሁኔታ ነው እያገኘናት ያለ ነው። በጣም ደስ የሚል ድባብ ነው። ማህበረሰቡ በእንደዚህ አይነት እንቅስቃሴ ነው ያገኘ ነው። አቧራም ለባብሰን ነው እንግዲህ የምንገኘው። ያው ምንም እንኳን ጁታው ብዙ ሰቆቃ ቢያደርስባቸው ሮቢት ይላል እንግዲህ ያው በእንደዚህ አይነት ሁኔታ ሮቢት እየገባ ነው ሮቢት ከተማ። ዋው ሮቢት እንግዲህ አሮጌው ገበያ አካባቢ ነው የምንገኘው። እንግዲህ እያያችሁት በጣም ደስ የሚል
በጣም አሪፍ የሆነ ድባብ ነው ያያየን ያለ ነው። ሮቢትና አካባቢዋ ይሄን መስላ ነው ያገኘናት። እንግዲህ የሮቢትና አካባቢዋ ተወላጆች ያው አሮጌው አካባቢ ያው በእንደዚህ አይነት ሁኔታ ነው እንግዲህ መታየት። በጣም ደስ ይላል። ማህበረሰቡ በእንደዚህ አይነት ሁኔታ ነው እንግዲህ እየተገኘ ያለው። በጣም አሪፍ ነገር ነው እንግዲህ ያው ምንም እንኳን አካባቢያችንን ጁንታው ቢያጠቃና ቢወረው አሁን ግን በጣም ደስ የሚል ነገር ነው እያየን ያለ ነው። በጣም አሪፍ ነገር ነው እንግዲህ እስከ መጨረሻ ድረስ አሳያችኋለሁ። እኔ ጋር እንድትቆዩ ነው ያው እዚህ አካባቢ ያወጣቱ እያያችሁት ነው። በጣም ደስ ይላል። ያው እንግዲህ የምታዩትኝ ሮቢትና አካባቢዋ በእንደዚህ አይነት ሁኔታ ነው እንግዲህ ያገኘናትኝ። ሮቢትና አካባቢዋ እንግዲህ በእንደዚህ አይነት ሁኔታ ተረጋግታ ስራዋን እየቀጠለች ነው የምትገኘው። ያው ልዩ ኃይሉ መከላከያው በእንደዚህ አይነት ሁኔታ አድምቋቴ በጣም ደስ በሚል ሁኔታ ነው እንግዲህ ያገኘናትኝ። ሮቢትና አካባቢዋ ይህ በመሰለ ሁኔታ ነው እንግዲህ እያያችሁ ያላችሁትኝ። ማህበረሰቡ ተረጋግቶ ስራውን እየሰራ እንደዚሁም ወደ ስራው ወደ ቀድሞ ህይወቱ ተመልሶ ነው እንግዲህ እያየ ነው ያለ ነው። በጣም ደስ የሚል ሁኔታ ነው እንግዲህ ነገሮች ተረጋግተዋል። ሁሉም ነገር ሰላም እንደሚሆን ነው የምናምነው። ያው ሁላችሁም በእንደዚህ አይነት ሁኔታ ሮቢትን በደንብ እንደምትቃኟትኝ ና ሮቢት እንደምታዩት ነው እንግዲህ የማምነው። በጣም አማራ ልዩ ኃይል መከላከያ ብሎም ፋኖ በእንደዚህ አይነት ሁኔታ እንግዲህ ሮቢትና አካባቢዋ ላይ ይገኛል ማለት ነው። እንግዲህ የመጨረሻው ሮቢትና አካባቢዋ በእንደዚህ አይነት ሁኔታ ነው። ሸርሸር እያደረጋችሁ ለሌሎቹ አዳርሱ። ቀጣይ ስቴፕ ደግሞ እንቀጥላለን። ያው ማህበረሰቡ በእንደዚህ አይነት ሁኔታ ጋሽ ደሳለኝ ሰማው እዚህ ላይ ይገኛሉ። እንግዲህ እዚህ ላይ ቁጭ ብለው ሻሂ ቡና እያሉ እንደሆነ ነው እንግዲህ ሌላው ማህበረሰብ በእንደዚህ አይነት ሁኔታ በጣም ደስ የሚል ነገር ነው እንግዲህ እያየን ያለ ነው። እንኳን ደስ ያላችሁ ለማለት ያክል ነው እንግዲህ በእንደዚህ አይነት ሁኔታ እያሳየዋችሁ ያለሁትኝ። ያው ተረጋግቶ አሁን ማህበረሰቡ ሰላማዊ በሆነ መንገድ ኑሮ እያስቀጠለ እንደሆነ